እኔ እሱ ምንም ነገር አያመውም እኔ ላበላብ መሆነው ማለት ነው ከዛ በኋላ እንደገና ተመልሼ ቁጭ ያለቅሳለሁ እንግሊዝ ሀገር አባቴ ጋር መሄድ ፈልጋለሁ አባቴ ጋር ካልወሰዳችሁኝ አውቄ ነው እንደዚህ ማደርገው አለኝ እና በጣም ነው የምትናደረው በኢትዮጵያኖች ያንቺ ደሞዝ አለችኝ ከፕሬዝዳንታችሁ በላይ ነው የመጨረሻ ይመታታል ኃይል እየቆጠተ ኮምበር ጋር ያጋጨ ምን ይያለ ያሯራጠ የደፋት ምናምን ነው ከጄ ላጥብ ላይመጣና በዚህኛው ሳይ ጠቅ ያደርገና መኪናዎችን ያስቆማቸዋል ከዛ በኋላ እኔ ያሯራጥኩት መሃል ላይ ቀድሞኝ ሄዶ ጠቅ ያደርጋል መኪናዎችን እናው ከድጃ መሃል ላይ ሆነን ይለቀቃሉ ከዛ ፒፒፒፒ ያለ በዚህ ያረማት ሙልጭ በዚህ ሙልጭ አንቺ ማጅኑኔ አንቺ አክማራ አንቺ የምን ደና አባትና እናት እንዳለው አባትና እናት እኮ ሌቦች ናቸው እዛ ሀገር እና ማሳደግ ስላልቻሉ ነው እኔ አዶፕት አድርጌ ያመጣዋቸው ጤናችሁ ውድ ቤተሰቦቼ ሰላም ናችሁ ወይ የበረታችሁ ነው ወይ ዛሬ ደግሞ ባለፈው ካቆንኩበት ያው ከዲጃ ታሪክ ጀምርላችኋለሁ ሁሌም አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር ከዲጃ እንደዛው ቀጠለች ማለት ነው ለማስተው በአንድ ጊዜ ለረጅም ጊዜ ለ3 አመት የመጣችበት ለምድ ስለሆነ ለማስተው አልቻልኩኝም እንደዚህ ያረገስ ግን ቀስ በቀስ እየቀነሰች ነው የመጣችው ግን ምን ለማድ እንተናለች እጄን ያሳስኳት መተኛት ጀመረች ማለት ነው እንደ ለማድ አርጋው እስከ ሳምንት ድረስ እጄን ሁሉ ጊዜ እንደዚህ እንቅልፍ በመተኛበት ሰዓት እጄን ማያስ ተፈልጋለች እና ደንዝጄ ነበር ማድረው ማለት ነው እኔ ከታች ፍራሽ ላይ ሆኜ እንደዚህ ሰጥቻት እጄን ይዛ ነው የምታደረው በዚህ ጇ አሻንጉሊት በዚህ ጇ ባንድ ጇ እኔን ይዛ መተኛት ለመደች ማለት ነው ግን በመጠኑም ቢሆን ያምተጋጨውን የኔን እጅ ስትይዝ እየተወች መጣች በማል በማል ላይ ብታደርቀው እንደዛ በፊት እንደዛ መጀመሪያ ቀንና በተከታታይ ቀኖች እንደሰማዋት አይደለም እየቀነሰች መጣች ማለት ነው ከዛ ምን በያሰብኩኝ አትሊስት ብቻዋን ስለምታድርች ልጅ ፍራት ጨምሮባት ነው ያ ሁሉ የተተከለላት እንትን ሆስፒታሉስ ብቻዋን ተኝታ አሁንም እዚህ ጋር ብቻዋን ስተኛ ያ ነገር ተመልሶ የሚመጣባት እየመሰላት ይሆናል የሚል ነገር ውስጤ ፈጠረ ከዛ በቃ አንዳንዴ እንደውም መዳም ሳታይን ሁሉም ከተኛ በኋላ እቅፍ አርጌ አውርዳትና አጠገቤ ፍራሽ ላይ እንደዚያ አቀፍያ ተኛለሁኝ ምክንያቱም የሆነ ፍቅር እንዲሰማት የእናት ፍቅር እንድታገኝ እናቷ ሁሉ እየመሰልኳት መጣው ማለት ነው በመጠኑ እየቀነሰች እንደገና ተረታውራላታለሁ በጣም የተለየ እንክብካቤ ነው መንከባከባት ሁሉ ነገር ማደርግላት በቃ ልክ እናት ለልጇ የምታደርገውን ማለት ነው መሰጣት ፍቅር ያንን ነገር እየቶች ከውስጧ እንዲወጣ ማለት ነው እሷን በስነ ስርዓት እያስተካከልኩ ግን በቃ ከዛ ከውጪ አሊ ሲመጣ ይወደፊት እንትኑ አይመልሳታል በጣም ነው የሚያንገላታት ይዟት ያሩ አርጣታል እኔ እንዳሮጠው ከዲጃ ያለ ነው ያጋጨከውን በርጋ ከመንጋ የተለየ በጣም ይዘገናን ጨዋታ ነው የሚያጫውታት እሱ ምንም ሰው ሚለውን አይቆምሳጥ ላይ ቀጥ ብሎ ይወጣል ይወጣና እኔ ካውን ተከሰከሰ ወይኔ ጉዴ ብዬ ለማስወረድ እንዴት እንደምለምነው እንዴት እንደማባብለው በመጨረሻ ተጠንቅቄ ያስወርደውና ከዛ በኋላ በቃ ጫማዬን አውልቄ በጣም ስለምናደድ ማለት ነው ልክ ግርፍ ነው ማረገው ማለት ነው እንዳገራችን እኔ እሱ ምንም ነገር አያመውም እኔ ላበላብ መሆነው ማለት ነው ከዛ በኋላ እንደገና ተመልሼ ቁጭ ያለቅሳለሁ ይሄ ልጅ ኃጢያት ውስጥ ሊያስገባኝ ነው እኔ ምን ላድርገው ምን ይሻለኛል ብዬ ማለት ነው ጥናት በመከራ ነው የሚያጠነው በመከራ ትምርት የሚባል አይወድም አባብዬ ስንት ነገር ነግሬው ያሎነ ታሪክ ነግሬው ከዛ በጣም ሲያስቸግረኝ ቁጭ አደረኩትኝና አንድ ቀን አሊ ቆይ ለምንድነው እንደዚህ የምታደርገው ምክንያትህን ንገረኝ ለምንድነው እንደዚህ የምታደርገው አልኩት እንድነግርሽ ተፈልጊያለሽ አለ ማማን ስንት ጊዜ በጣም በተደጋጋሚ ብዙ ጊዜ ጠይቂያት ልታደርግልኝ አልቻለችም ስለዚህ እንድነግርሽ ተፈልጊያለሽ ብነግርሽ ታደርግልኛለሽ አለኝ አዎ እኔ የፈለግከውን ነገር አቅሜ እስከቻሉ ድረስ አደርግልሃለሁ ንገረኝ ስለው አባቴ ጋር ውሰጂኝ አለኝ እንግሊዝ ሀገር አባቴ ጋር መሄድ ፈልጋለሁ አባቴ ጋር ካልወሰዳችሁኝ አውቄ ነው እንደዚህ ማደርገው አለኝ
ኢማጂን በሰባት አመቱ ማለት ነው። ይሄ ልጅ እሱም ያባቱን አፍቆት ነው እንደዚህ የሚያደርገው። እሷም የናት ፍቅር የቤተሰብ ፍቅር በቃ ልብስ ትግዛላቸው ጫማ ትግዛላቸው ምን ተበላቸው የሚፈልጉትን ታርግላቸው እንጂ ስራ ስራዋን ነው የምትለው እናታቸው ማለት ነው። ስለዚህ እነዚህ ልጆች ደግሞ የሚፈልጉት እንክብካቤና ፍቅር ነው በዚህ እድሜያቸው። ከዛ በቃ ተረዳውትና እንደዚህ ነው ተረቀው በቃ እሺ እኔ ቀስ በያሳምኝ ማማን እንድትወስድና እንድናሳይ አደርጋለሁኝ። ግን ይሄን ለማድረግ አንተ እኔ ምልህን መስማት አለብህ፣ ጥሩ ልጅ መሆን አለብህ፣ እንደዚህ ማድረግ የለብህም ብዬ መክረውና የተወሰነ ሰዓት በቃ እኔ በምለው መመራት ይጀምራል እንደገና ያደርጋል። ግን እናቱን ሲያይ ያ ወደዛ ባህሪ ይሄዳል። ቤቱን ትርምስ ምስል እሷን ቀጥል ያርጋታል። እሷ በጣም ነው የምትናደደው። ልክ ስትገባ ይዘሽ ልጥፊ ነው የምትለኝ። በአስቸኳይ የፈሪዳ የላ እክሮጆ ምንም ብላ በጩኸት ነው እንትን የምትለው ማለት ነው። ከዛ እኔ የሚየሩትን ይዣቸው ገባና ቶሎ ቶሎ አለባብሻቸው ብር እንዲህ ነው የምትወረጉርልኝ ማለት ነው። እንደ ቦርሷ ሙሉ ብር ነው ይዛ የምትመጣው ሁሌ። እሷ የምትሰራው ስራ ኢትዮጵያኖችን እንደዚህ ሩሲያኖችን የተለያዩ ሀገር ዜጋዎችን በሰራተኝነትና እዛ ሀገር ቢዝነስ የሚሰሩ ሴቶች የሚባሉ አሉ። ለሶስት ወር ኮንትራት ይዛቸው ትመጣና ልክ ሶስት ወር ሲሞላቸው ቶሎ ብላ ተጠያቂ እሷ ስለሆነች ቶሎ ብላ ምንም ሳይኖራቸው በለበሱ ልብስ ነው አሳፍራ የምትልካቸው። ኢትዮጵያኖች ግን እንደዚህ አይነቱን ነገር ቀድመው ተደዋውሎ ስለሚያውቁ ልክ እንደዚህ ያመጣቻቸው ይጠፉባትና ሰው ቤት ይገባሉ። እና በጣም ነው የምትናደረው በኢትዮጵያኖች። እኔ ደግሞ እነሱን ለሰው ቤት አምጪ እንጂ ለምን ለእንደዚህ አይነት ስራ ታመጫቸዋለሽ፣ እባክሽን ግባት ትስሪ ብዬ በጣም ብዙ በተደጋጋሚ ስነግራት በመጨረሻ ላይ ኢትዮጵያ የሚባል ማምጣት አቆመች ማለት ነው ለእንደዚህ ስራ። ከዛ ሩሲያኖችን እና እንትን መግሪቦችን መግሪብ የሚባሉ አሉ እነሱን ነው የምታመጣቸው ማለት ነው። ብር ጣጣ የላት በጣም ብዙ ብር ነው የምታገኘው። እና ስታወጣም በዛው ልክ ነው ይዣቸው ሄዳሉ። በየቀኑ ቤሩት በረንዳ ላይ መውጣት የናፈቀኝን እዚህ በየቀኑ ይዣቸው ማልሄደው ሞል፣ ይዣቸው ማልሄድበት ሬስቶራንት፣ ይዣቸው ማልሄድበት መዝናኛ የለም ማለት ነው። እና በቃ እንደዚህ እያደረግኩኝ ከዛ በኋላ በወር ላይ ደሞዝ ስንት ነው ምናምን ምንም የተነጋገርኩት ነገር የለም። በወር ላይ ፈሪዳ እኔ እመኝኝ ላጠራቅምልሽ እና የምትፈልጊውን ነገር እኔ ነኝ የማደርግልሽ። አምስት ሳንቲም አታውጭም፣ የፈለግሽውን ነገር እኔ ያደርግልሻለሁኝ እና ላጠራቅምልሽ አለችኝ። እሺ አልኳት። ቢሮ ወስዳኝ ይኸው ቡክ አወጣችልኝ እና ቡክሽ ይኸውና እኔ አንድ ነገር ብሆን የቢሮ ቁልፍ አንቺ ጋር ብላ አንድ ቁልፍ ሰጠችኝ እና እዚህ ቢሮ ወስደኝ እዚህ መሳቢያ ውስጥ ነው የማስቀምጠው። ቀጥ ብለሽ ለማንም ሳትነግሪ ቢሮውን ከፍተሽ ከዚህ ወስደሽ ከቡኩ አውጥተሽ ቀጥታ ወደ ሀገር ሂጂ ብላ እንትን አለችኝ። እሺ አልኳት። ኧረ እግዚአብሔር ይሰውረኝ፣ እኔ አንቺ መጀመሪያ አንድ ነገር አትሆኝብኝ እና ብር ችግር የለውም አልኳት። ከዛ በቃ በዚህ ተስማምተን የመጀመሪያ ደሞዝ 7000 ብር ሰጠችኝ ማለት ነው። እንደገና ደግሞ 7000 ብር ከፍዬ አይደል የሄድኩት እሱንም ጭምር ሁለቱንም አንድ ላይ አስገቢልኝ አልኳት። አስገብታ አሳየችኝ። ከዛ በኋላ አስቀመጠችልኝ ማለት ነው። ከዛ በጣም ደስ አለኝ። የአንቺ ደሞዝ አለችኝ ከፕሬዚዳንታችሁ በላይ ነው። እናንተ ሀገር ፕሬዚዳንታችሁ 5000 ብር ነው የሚከፈለው፣ አንቺ በ2000 ብር ትበልጨዋለሽ አለችኝ። ገረመኝና እንደዚህ አይነት ብር በማግኘቴ በጣም ደስ ብሎኝ በሞራል ነበረ የምሰራው። ሁሌም አዲስ ነገር፣ ሙሉ የቤት እቃ ሶሊና ሆም ሾፒንግ ሴንተር። የቤሩቷ መዳሜ በጣም ብዙ ነገር አስተማኛለች። ይችኛዋ ደግሞ የበለጠ በቃ እንዴት ሰው እምነቷ ምን ያህል ጠንካራ እንደሆነ ማለት ነው። የምትሰራው ስራ በጣም የሚያስጠላ ነው። በዚህ በጣም ነው የምታሳዝነኝ። ግን እግዚአብሔርን እንዴት እንደምታምን ማንም ሰው በህይወቴ አይቼ አላቅም። ለምንም ነገር ሳይጨንቃት በሯን ክፍቷን ጥላ ነው የምትሄደው። አንድ ቀን በር ዘግታ ሄዳ አታውቅም። ከዛ በቃ እኔ ስለለመደባት እሷ ከፍታ ሄደችውን እኔ ከሌሊቱ ምናምን ሰዓት ከፍቼ ነው የምገባው ማለት ነው። ሁልጊዜ ስራ የምትሰራው ቀን ጠዋት ትሄድና እስከ 9 ሰዓት ትሰራለች። ከዛ በኋላ ልክ 9 ሰዓት ላይ እናሪ ከትምህርት ቤት ሲመጡ እሷ ትመጣለች፣ ምሳ ትበላለች፣ እሷ ትተኛለች። እኔ እናሪ ልብሳቸውን ቀያሬ መክሰሳቸውን አብልቼ ይዘሽ ውጪ ነው የምባለው። ይዤ ወደ ማጫወቻ ነው የምሄደው ማለት ነው። ከዛ እንደዚህ እያጫወትኳቸው ልክ ተመለሱ ስትለን እመለሳለሁ። በጣም በሚገርም ሁኔታ ማንም የማይችለውን የአሊም ባህሪ ችዬ ስራዬን መስራት ቀጠልኩኝ። የከዲጃ ባህሪ ደግሞ
እየተሻሻለ መጣ ማለት ነው። አሊ ባይኖር ባንድ ግዜ ቀይራት ነበር የሚነሳባትና እንደዛ አይነት ነገር እንትን የምትለው ሲያናድዳት ነው የሚውለው ማለት ነው። የመጨረሻ ይመታታል ሲያጫውታት በኃይል እየቆተተ ኮምበር ጋር ያጋጨ ምን ይያለ ያሯሯጣ እየደፋት ምናምን ነው። ሲያሯሯጣት አንድ ቀን ሄዳ በፊል ለፍቷ ተደፍታ የፊል ለፊት ጠርሷ ወለቀ። ከዛ በቃ ነው በጣም ነው የደነቀው። የዛን ቀን የመታውት ምት ማለት ነው የመጥቅጥቅጥ በምን ልገለው ማለት ነው። ከዛ በኋላ ደውዬ ጠራዋትና ሐኪም ቤት ይዘናት ሄደን ያው 7 አመት ስላልሞላት ምንም ማደረግ አይቻለም ወይ 7 አመት ሲሞላት ያድግላታል ተብሎ እንደዛ ወላቅ አርጓት ማለት ነው። ፎቶግራፍ ሁሉ አንስቻታለሁ እኔ። እሱ በቃ እህቱን ምንም ነገር ምንም ለማንም ምንም አይሳሳም አሊ ማለት ለማንም። እኔ ወደፊት እኔ አሁን ራሱ ታሪኩን ባቅ በጣም ደስ ይለኛል ምን አይነት እንት ላይ እንደደረሰ። ቀላል አላሰቃየኝም እኔ በዚህ ጊዜዎች ሁሉ ማለት ነው። እና እስከዚህ ድረስ አድርሷታል ከዲጃን። የግዴታ ደግሞ እሱን እንትን ማለት አለብኝ እና በዱላ ነበር ሳልፈልግ በግዴ እንድመታው ያደርገኛል። እኔ ላበላ በመሆኑ ከሱ ጋር ስሯራጥና ስደባደብ። ሌላው ደግሞ አስፓልት ላይ ይዣቸው ሲሄድ እዛ ሀገር መብራት በዚህና በዚህኛው ሳይድ ሲሄድ በዚህኛው ሳይድ ራስ በኮምፒውተር ጠቅ አድርገህ ስታደርገው ጠቅላላ መኪናዎች ይቆማሉ። ተሻግረክ ደግሞ በዛ ሳይድ ጠቅ ስታደርግ ይሄዳሉ። እሱ በቃ መጫወቻ ከጄ ላጥ ብሎ ያመጣና በዚህኛው ሳይድ ጠቅ ያደርገና መኪናዎችን ያስቆማቸዋል። ከዛ በኋላ እኔ እያሯሯጥኩት መሀል ላይ ቀድሞኝ ሄዶ ጠቅ ያደርጓል። መኪናዎቹን እና ከድጃ መሀል ላይ ሆነን ይለቀቃሉ። ከዛ ፒ ያለ በዚህ የአረማት ሙልጭ በዚህ ሙልጭ አንቺ መጅኑን አንቺ አክማራ አንቺ የምን የስድብ አይነት መሰደበው ልጅቷን አቆሜ ያቆምኩ እየተንቀጠቀጥኩኝ እሱን ለመያዝ እረተው አንተ ልጅ አስፈት ላይ። ከዛ በቃ አንዳንዶቹ ይጠሩኝና አንቺ እብድ ነሽ ወይ እንደዚህ አይነት ከእንደዚህ አይነት ሰዎች ጋር መሰሪው ቤተሰብ የለሽም ወይ ለምንድን ነው ዝም የምትይው? አንድ ቀን መኪና ያስገጭሻል እንደገና ህፃኗንም ታስገጫታለሽ ብለው እንደ ምክር አይነት በቁጣ ያዘለ ምክር አይነት ሰጥተውኝ ይሄዳሉ። እንደምንም መጫወቻ ወስደውና ቅጣት አላጫውተም ዛሬ እለዋለሁ። የፈለገ ነገር አምጣ ዛሬ አላጫውተም። አንድ ቃል ብትናገረኝ ደግሞ እማረገን አሳያለሁ እለዋለሁ። ከዛ ሳላጫውተው ቁጭ ብሎ እያለቀሰ ምንም ነገር አልፈራውም። ከድጃን አጫውቼ አይኑ እያየ መንገድ ለመንገድ ከዛ በኋላ ጠፊ ጥዬሽ ነው የሚሄደው ጥሎኝ ይሄዳል። እኔ ደግሞ የቤታችን ዱባይ ዋና ከተማ ውስጥ ፊት ለፊቱ ትምህርት ቤት አለ። የትምህርት ቤቱን ስም ይዤዋለሁ። ታክሲ ይዝና ትምህርት ቤቱ በር ላይ አውርደኝ እለዋለሁ። ከድጃን ይዤ ማለት ነው። በሩጫ ቀድሞኝ ቤት ደርሶ አገኘዋለሁ ማለት ነው። ከዛ ለእሷ ስነግራት በቃ እኔ ምንም ነገር አትንገሪም ብዬሻለሁ ነው የምትለው። ግን ሁል ጊዜ ግዴታ ማሳወቅ ስላለብኝ ሁል ጊዜ እነግራታለሁ። ወደድሽም ጠላሽም መዳም እነግርሻለሁ፣ ምክንያቱም እኔ ምን እያደረገኝ እንደሆነ ማወቅ አለብሽ አንቺ እላታለሁ። እመጣለሁ። ከዛ በኋላ ከድጃን አጣጥቤ እንዳልኳችሁ እንደዚህ ሁል ጊዜ በቃ ተደጋጋሚ ስራ ሰራለሁኝ እና የቤተሰብ ፍቅር ለሰው ልጅ ምን ያህል እንደሚበድል እና ምን ያህል ህፃናት ላይ ተጽዕኖ እንደሚያደርስ በጣም ትምህርት ያገኘሁበት ነው ማለት ነው። ከዛ በቃ መዳምን እባክሽን እኔ እንደዚህ እንደዚህ ብሎኛል በግል አናግሬው ለምን አባቱን አታሳዩም አልኳት። እንዴ ደህና አባትና እናት እንዳለው አባትና እናት እኮ ሌቦች ናቸው እዛ ሀገር፣ እና ማሳደግ ስላልቻሉ ነው እኔ አዶፕት አድርጌ ያመጣኋቸው። ካላሳየሹ በቃ ብሎናል አልኳት። ብሎናል አሊ መቼም አይቀየርም፣ እኛ እናብዳለን እንጂ እሱ አይቀየርም አልኳት። እንደውም አንቺም አያገኙሽም ስትመጪ ይዘሽ ጥፊ ትይኛለሽ፣ እኔ አገሬ አብጄ መግባቴ ነው አልኳት። ከዛ በቃ እሺ ፕሮሰስ ታደርግላለች እያልሽ እንወስዳለን እያልሽ እንደዚህ ብለሽ እንትን በይዋለችኝ። ቁጭ አድርጌ አሊ ይኸው ፕሮሰስ ተጀምሮልሃል፣ እንሄዳለን፣ እኔ ራሴም እሄዳለሁ፣ አብረን ነው ይዤ የምሄደው እና ቃል እገባልሃለሁ እኔ እዚህ ሀገር እያለሁ አባትን ሳላሳይ አልቀርም፣ ግድ የለህም አልኩት። ከዛ ሻለ በተስፋ እየጠበቀ ማለት ነው። ትንሽ እየተቀየረ መጣ፣ ግን ያው እብደቱ እንዳለ ሆኖ ማለት ነው። የእሱ ትንሽ ቢቀየርም በተአምር ኧረ በስመ አብ እኔ እንደሱ አይነት ልጅ አይቻላቅም ማለት ነው። በቃ የሚይዘው እኔ የምጠቀምበት ዘዴ ወሬ ይወዳል፣ እንደዚህ ተረት ይወዳል። ስራ ትቼ ቁጭ ብዬ ለእሱ ማውራት ነው በቃ። ካቆምኩኝ ይነሳበታል፣ ይረብሻል። የሌለ ታሪክ በዚህ ወጥቶ በዚህ ገብቶ እየፈጣጠርኩኝ ማለት ነው ዝም ብሎ የሌለ ፊልም የሚመስል ታሪክ ሁሉ ነው የማወራለት ለራሴ ሳቄ እየመጣ ማለት ነው። ከዛ ይረጋጋል፣ ይሰማኛል ማለት ነው በስነ ስርዓት። ትምህርቱንም
እንደዚህ ነው ጓደኞች የተሻለው ጥይት ያመጡ በኋላ አንተ ተሰደባለ አባተን ምን ብለህ ነው መታሳየው አባተ ጎበዝ ተማሪ ነው ብሎ እንደዚህ እንዲሸልምክ እንደገና ደግሞ ሲያይክ ደስ እንዲለው እዛው ሀገር ቀር ብሎ ቆንጆ ትምርት ቤት እንዲያስተምርክ ይያልኩኝ በቃ ከእንግዲህ ወዲህ መጣቀመበት በረካማ ጎኑ ባባቱ እያሳበኩኝ እያንዳንዱ ነገር ባባቱ ስለው እሺ ይያለኝ እሺ ይያለኝ ይሄደ በዚህኛው ምክር ተጠቅሜ እሱንም ያረጋጋውት መጣው ማለት ነው ግን ተታች ወርዶ ሁዱድ ሲጫወትም ይመጣው በፍጹም አልተው ማለኝ ላይው ላይ ካካውን ያረጋው የሚመጣው ፓንቱን ማለት ነው እኔ ጥላለው እሷ ትገዛለች እኔ ጥላለው እሷ ትገዛለች ምንም ነገር ከዛ በኋላ ምን ማድረግ ጀመርኩኝ አንድ ቀን ሲታጠብ ራስን እጣባልኩት ከዛ እንደዚህ በውፋየር ማማ ሲላት አይመለከተኝ ትግደልክ ትለዋለች እዛ ሳሎን ቁጭ ብላ ማለት ነው እጣባልኩት እጁን ዞር አርገ እጣባት ዛሬ ከዛ እንደዚህ አርጎ እጂ የራስ ነው እኔ ዛሬ እኔ እናንተ እዚች እንጋደላታለን እንጂ እጣባት ብዬ ከዛን ቀን ጀምሮ በስነ ስርዓት ራሱን ማጣባስ ተማርኩት ማለት ነው አንተ አሁን እያደክ ነው የምትሄደው ትልቅ ልጅ ነህ ልብስህን ራስህ ትለብሳታለህ ራስህ ትታጠባታለህ ብዬ ከዛ ራሱን መታጠብ ሳስተምረው ቀጥ አርጎ አቆመ እላዩ ላይ ካካ አርጎ መምጣቱ ተጫውቶ በስነ ስርዓት ወጥሮት ልክ ሲገባ በርስ ከፍተረ ተንደርድሮ ሽንት ቤት ነው የሚገባ ከዛ በኋላ የዛን አያ አይደል አልኩታ በኔ ነው የምትጫወተው የራስህ ሲሆን እንደዚህ ነው ብዬ እሱን ባህሪውን አስተውኩት ማለት ነው በቃ እሷ በጣም እየገረማት እሷ ብር ስላላች ችግር የለባትም እየጣለች ይገዛለታል ስለዚህ አሁን የሱንም የሷንም ሂሳብ በዚህ በኩል መታወጣውን አሳረፍኳት እኔ ማረፍኩኝ እንደገና እሱም በዚህኛው ባህሪው ተስተካከለ ራሱን ማጠብ ጀመረ ከዛ በኋላ አራት መኪና ቆሞ ካርድ ሰጡኝ በጣም እድለኛ ነሽ አንቺ እንደዚህ አይነት ደሞዝ እኮ እዚህ አይገኝም ኢትዮጵያ ውስጥ እንደዚህ አይነት ቆንጆ አለ ወይ ብዬ እኔ እስክገረም ድረስ ማለት ነው በቃ ለካ መዳሜ ነገረችኝን እንደዚህ አይነት ስራ የሚሰሩ ናቸው ማለት ነው ድንገት በሽታ ቢይዛችሁ ሰው ሀገር እንዴት ነው የምትሆኑት አልኳት በሳቅ ጦሽ ብላ ልትሞት ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ህይወት የሚሞቀው ቤትም የሚደምቀው ሁሌ ባዲስ ቃ ሲዋ ሲተካ ነው ሁሌም አዲስ ነገር ሙሉ የቤት ቃ ሶሊና ሆም ሾፒንግ ሴንተር